ሐሳብ እኔ ሁለተኛው ለዛሬ በዚህ ኢሹ ዲስከስ የምናደርገው ምንድነው ታይፕ ኦፍ ቫሪያብል ኦኬ ማልቲፕል ቫልዩ አሳይንመንት ያ ኢት ኢዝ ፖሲብል which is a good thing ፓይተን ደግሞ ቤዝድ ኦን ስኮፓቸው ላይ ዲፔንድ ሆነ ያ ቫሪያብል የቱ ጋር ነው አክሰስ ልናደርገው የምንችለው የሚለው ሐሳብ ላይ ዲፔንድ ሆነን በሁለት እንከፍለዋለን አንደኛው ሎካል ቫሪያብል የሚባለው ሁለተኛው ግሎባል ቫሪያብል ሎካል ቫሪያብል ሎካል ቱ ዘ ፈንክሽን ለምሳሌ የሆነ ፈንክሽን ውስጥ ነው ክሬት የምናደርገው እዛ ፈንክሽን ውስጥ ክሬት የተደረገው ቫሪያብል ስኮፕ አክሰስ ማድረግ የሚቻለው እዛ ፈንክሽን ውስጥ ብቻ ነው ምንም እንኳን ከፈንክሽኑ ውጪ አክሰስ የምናደርግበት ሜካኒዝም ቢኖርም ባይ ዲፎልት እዛው ፈንክሽን ውስጥ ብቻ ነው ሎካል የሚሆነው ግሎባል ቫሪያብል አይ ሆፕ ኔሙም ሰጀስት እንደሚያደርገው ምንድነው ግሎባል የሆነ ቦታ ከፈንክሽን ውጪ ዲክሌር አደርገዋለሁ ወይም አሳይን ቫልዩን አደርገዋለሁ ፈንክሽን ውስጥ የሚሆን ከፈንክሽኑ ውጪ የሚሆን ኤቭሪዌር አክሰስ ማድረግ ይችላል ያን ቫሪያብል ሶ ሰይ ታይፕ ኦፍ ቫሪያብል we can call it ግሎባል ቫሪያብል ነው ሶ የሚለያቸው ምንድነው ስኮፓቸው የቱ ጋር ነው የትኛው ቫሪያብል የቱ ጋር መጠቀም የሚለው እሱ ነው የሚለያቸው ማለት ነው ሂር ሎካል ቫሪያብል አገኝ ስን ቀደም እንዳልኩት ኢንሳይድ ፈንክሽን ነው እንትኑም ስኮፑም እዛ ውስጥ ነው ማለት ነው and have the scope within this function እዛ ፈንክሽን ብቻ ነው just ስኮፑ ማለት ነው ኦኬ እስቲ ኤግዛምፕል ሄልፕ እያየን ስንሄድ ደግሞ ሞር ክሊር ይሆናል አገኝ ለምሳሌ አሁን እዚህ ጋር ይሄ ፈንክሽን አስዩም ዲፍ የሚል ፈንክሽን አለን ዲፍ ብለን ፈንክሽን አድ የሚል ፈንክሽን አገኝ ፈንክሽን እንዴት ክሬት እናደርጋለን ምናምን የሚለውን በቀጣይ ዲስከስ እናደርግ ይሆናል በዚህ ፕሌሊስት ውስጥ የምናየው ለአሁኑ ዲፍ የሚለው ኪወርድ ነው ፈንክሽን ዲፋይን ለማድረግ ነው then add ኔሙ ነው አገኝ ቺን ፓሬንቴሲስ እዚህ ጋር አደረኩኝ ኮለን አድርጌ ገባሁ አሁን እዚህ ቫሪያብል ስንት ቫሪያብል አለ ኤ የሚባል ቫሪያብል አለ ቢ የሚባል ቫሪያብል አለ ሲ ደግሞ የኤ እና ቢ ሰብሚሽን የሚይዘው ሶስት ቫሪያብል አለ ማለት ነው ሶስት ቫሪያብል አሁን ይሄ ቫሪያብል ስኮፑ የት ነው እዚህ ፈንክሽን ውስጥ ብቻ ከዚህ ፈንክሽን ውጪ እነዚህ ቫሪያብል አክሰስ ማድረግ አልችልም ለምሳሌ print the sum is ብዬ ሲያርኩ እዚህ ጋር ሲንጠራ የት ውስጥ ነው ያለው እዚህ ፈንክሽን ውስጥ ነው ያለው ውጪ ላይ ወጥቼ ግን print a ብል ለምሳሌ እዚህ ጋር ይሄን ኮሜንት አድርጌው ነው print a ብለው ይሄ ቫሪያብል አላውቀው ነው የሚለው just like እንደምታዩት ማለት ነው ፈንክሽኑን ኮል ሳደርገው ኦኬ ስራውን ሰርቶ ፕሪንት አደረገልኝ 50 አለ ሁለቱን ደግሞ ኤን ግን ፕሪንት አድርግልኝ ብዬ እዚህ ጋር ስጠራው አላውቀውም ኔም ኤረር ነው ያለው ኔም ኤ ኢዝ ኖት ዲፋይንድ ቢኮዝ ከስኮፕ ውጪ እየጠራሁት ነው እዚህ ጋር አሁን ግሎባል ቫሪያብል ቢሆን ኦኬ ኢትስ ፖሲብል ሎካል ግን ሎካል ቱ ዲስ ፈንክሽን ኢምፕሊሜንቴሽን ነው ማይሆን የምናይ ይሆናል እስቲ የሁለተኛውን ደግሞ ግሎባል ቫሪያብል እንዴ ኤክስፕላኔሽኑ አሁን ያልኳችሁ እንትን የሚለው ስኮፑ የሎካል ቫሪያብል ስኮፕ እዛ ፈንክሽን ውስጥ ብቻ ከፈንክሽን ውጪ ብትጠሩት ኤረር ነው ቅድም እንዳልኳችሁ የኔም ኤረር ነው ዲስፕሌይ የሚያደርግልን ኦኬ ግሎባል ቫሪያብልን ደግሞ ስናይ የዛ ሪቨርስ ይሆናል ማለት ነው ፈንክሽን ቫሪያብሉ የትም ዲክሌር ይደረግ ከእንትን ውጪ የሚሆን ከፈንክሽን ውጪ የሚሆን ከፈንክሽን ውስጥም ሆኖ ግሎባል ኪወርድ ካለው እና ግሎባል ዲክሌር ከተደረገ ኤቭሪዌር አክሰሰብል ይሆናል ግሎባል ቫሪያብል can be used throughout the program and the scope is the entire program ውስጥ ሁሉ መጠቀም ትችላላችሁ we can use global variable inside or outside the function ውስጥ መጠቀም ይችላል ከፈንክሽኑም ውጪ መጠቀም ይችላል a variable declared outside of the function is global variable ከፈንክሽን ውጪ by default ክሬት ምናል ለምሳሌ ቅድም መጀመሪያ አካባቢ ማልቲፕል አሳይንመንት ምናምን ሳሳያችሁ የነበረው ፈንክሽን ውስጥ አይደለም ዲፋይን የተደረገው እነዛ ቫሪያብል ከፈንክሽን ውጪ ነው ዲፋይን የተደረገው ስለዚህ just ያንን አይነት ቫሪያብል ባይ ዲፎልት ምንድነው ግሎባል ቫሪያብል ካልሆነ ደግሞ ፈንክሽን ውስጥ ዲፋይን አድርገን ቀድም ያየናቸው ፈንክሽን ውስጥ ዲፋይን የተደረጉትን ቫሪያብልም ግሎባሊ አክሰስ ማድረግ እንችላለን ምን በሚል ኪወርድ ይሄ ግሎባል የሚለውን ኪወርድ በመጠቀም ማለት ነው so python provide global keyword to use global variable inside a function so if we don't use global keyword the function treat itself ያው local variable ነው የሚያያቸው ለምሳሌ ኤግዛምፕሉን ማየት እንችላለን here ለምሳሌ ይሄንን ኤግዛምፕል ብናይ እዚህ ጋር ኮንሲደር እናድርግና አገን የሆነ ፈንክሽን አለና ሲሆን አሁን ከፈንክሽን ውጪ እዚህ አካባቢ ላይ ቫሪያብል ዲክሌር ባረን ባይ ዲፎልት ግሎባል ነው ያ ቫሪያብል ማለት አሁን ግን ለማሳያችሁ ፈንክሽን ውስጥ ሆኖ ሎካል ነው ፈንክሽን ውስጥ ከሆነ ግን ያንን አስ ግሎባል ቫሪያብል እንዴት አክሰስ ማድረግ እንችላለን ሄር ፈንክሽኑ ሜን ፈንክሽን የሚል ኔም ሰጠሁት then አሁን መጀመሪያ ምን ዲክሌር አደረኩኝ ይሄ ኤክስ የሚለው ቫሪያብል ግሎባል ቫሪያብል ነው ይሄ ግሎባል ኪወርድን ተጠቅሜ ዲክሌር አደረኩ ከዛ ፕሪንት ኤክስ
ብዬ እንትን አልኩት። ዘን ኤክስ ማለት ዌልካም ቱ የሆነ አክቹዋሊ ቫልዩ ሰጠሁት፣ የሆነ ቫልዩ ሰጠሁት። ከዛ ፕሪንት ኤክስ ነው። አሁን እዚህ ጋር ግሎባሊ ኤክስ ያንን ቫሪያብል ግሎባሊ ዲክሌር አደረኩት። ከዛ በኋላ ኤክስ ኢዝ ኢኳልስ ቱ ሳምቲንግ ብዬ ሰጠሁት። ከዛ ፕሪንት ኤክስ አድርግልኝ አልኩት። አሁን ፈንክሽኑን እዚህ ጋር ኮል አድርግ። አገን ፈንክሽን ሃው ዊ ካን ኮል ኢት ዊ ዊል ዲስከስ ኢት ሞር ዋይል ዲስከሲንግ አባውት ዘ ፈንክሽን። ለአሁኑ ግን ፈንክሽኑን ኮል ሳደርገው ፕሪንት የሚያደርግልኝ ነገር አለ። እችኛዋን ፕሪንት ስቴትመንት ስለጠራሁት ይሄን ፕሪንት ያደርግልኝ። ከዛ ደግሞ ውጪ ከፈንክሽን ኮሊንግ ብቻውን ወጥቼ ደግሞ ፕሪንት ኤክስ ብየዋለሁ። ፕሪንት ኤክስ ብየዋለሁ። ያ ማለት ምንድነው? እዚህ ሎካሊ ፈንክሽን ውስጥ ዲክሌር የተደረገን ቫሪያብል ውጪ ከፈንክሽን ውጪ ሆኜ ኮል እያደረኩት ነው። ሂር እዚህ ጋር እንደምታዩት ማለት ነው። ስለዚህ በሁለቱም ኬዝ ለዛ ነው እዚህ ጋር ሁለቴ ተደጋግሞ አውትፑት ነው ያገኛል። የአውትፑት ጀስት ከሌላ እንትን የመጣ ነው። ኮዱን እንትን ሳደርገው ጀስት ዶንት ኮንሲደር ዲስ ዋን ይሄኛውን ብቻ ይዩትና ሁለቴ የመጣው ቢኮዝ እዚህ ጋር ፈንክሽኑን ስጠራው ፕሪንት አደርጋለሁ። እንደገና ከፈንክሽን ውጪ ግሎባል ቫሪያብሉንም ውስጥ የተጠቀሰውን ስጠራው ፕሪንት አደርጋለሁ። ለዛ ነው ሁለቴ ያገኘሁት ማለት ነው። ሁለቴ አውትፑቱን ያገኘሁት። ኦኬ እስቲ ኢምፕሊሜንቴሽኑን ስናይ ደግሞ አይ ሆፕ በተሻለ ክሊር ይሆናል ብዬ አስባለሁ እና ኢምፕሊሜንቴሽን ለመስራት እንሞክር። ኦኬ እስቲ ይሄንን ላጥፋና መጀመሪያ ሎካል አጌን ሂርስ ቅድም ጀስት እንዳልኳችሁ ሎካል ቫሪያብል ፈንክሽን ውስጥ እናላለን። ዲፍ የሚል ፈንክሽን ወሰድ። ለምሳሌ አድ የሚል የሆነ ኔም ሰጠሁት። ፈንክሽኑን ሄደሩን ተርሚኔት አደረኩ። ኤዝ ኢኳልስ ቱ ለምሳሌ ሌታስ ሴይ እሺ ራሱን ኤግዛምፕል ልውሰድ። ቢ ኢዝ ኢኳልስ ቱ ለምሳሌ ትዌን ያልኩት ሲ ኢዝ ኢኳልስ ቱ ኤ ፕላስ ቢ ስራ አለኝ ያልኩት ያንን ፈንክሽን ዲፋይን አደረኩ። ከዛ በኋላ ፕሪንት ማንን ፕሪንት አድርግልኝ? ሲን ፕሪንት አድርግልኝ ያልኩት። ከዛ ፕሪንት ወይም ደግሞ ጀስት ሪተርን ሲ ሪተርን አድርግልኝ ወይም ፕሪንት አድርግልኝ ማለት እችላለሁ። ደን ከዚህ ወጥቼ ውጪ ላይ ፈንክሽኑን ኮል አድርግ አድ የሚለውን ፈንክሽን ማለት ነው። እንደ ሌታስ ጀስት ራን አሁን ሂር ቫልዩን አግኝቻለሁ 30 የሚለው ማለት ነው። 30 የሚለው አሁን ከዚህ ውስጥ እነዚህ ቫሪያብል ሎካል ናቸው ብያቸዋለሁ እንደቀደምና ሂር ይሄንን አሁን ለምሳሌ ፕሪንት ብዬ ኤ የሚለውን ቫሪያብል ፕሪንት አድርግልኝ ብርገር ኢረር ነው ጀስት ማገኘው እዚህ ጋር ሂር ኢረር ነው ማገኘው። ለምን የኔም ኢረር ይመጣል ቢኮዝ it is not defined ኤ የሚለው ቫሪያብል ዲፋይንድ አይደለም ቢኮዝ ውጪ ላይ አክሰስ ማድረግ አልችልም ማለት ነው። አክሰስ ማድረግ አልችልም። እንዴት አድርጌ አክሰስ ማድረግ እችላለሁ? ግን አሁን ግሎባል ላድርገው። ምን ቅድም እንዳየነው ግሎባል የሚል ኪወርድ መጠቀም እችላለሁ። ይህን ግሎባል ኪወርድ ተጠቅሜ ኤን አሴ ግሎባል ቫሪያብል ዲክሌር ካደረኩት ግን ውስጥም ይሁን ውጪ መጠቀም ይችላል። ይሄ አሁን ይሄን ፕሪንት ኤ ስለው ኤረሩን አጥፍቶልኝ። ስለዚህ ራይት ክሊክ አድርጌ ራን ስለው አሁን ላይ ምንም ችግር የለበትም። ሰሚሽኑን ሰርቶልኛል። ይሄንን ፕሪንት አድርጎልኛል። ስለዚህ በአጠቃላይ ቫሪያብል ሁለት አይነት ቫሪያብል አለ፣ ሎካል እና ግሎባል የምንላቸው ቫሪያብሎች አሉ። ሎካል ከሆነ ሎካል ቱ ዘ ፈንክሽን፣ ግሎባል ከሆነ ኤቭሪዌር አክሰሳብል። ያ ማለት ምንድነው? ለምሳሌ ከፈንክሽኑ ውጪ ወጥቼ ማለት ነው። እዚህ ጋር ለምሳሌ ኤክስ ኢዝ ኢኳልስ ቱ ሌታስ ሴይ ፓይተን ብዬ የሆነ ስትሪንግ ቫልዩ ብሰጠው ይሄ ቫሪያብል ግሎባል ቫሪያብል ነው ባይ ዲፎልት ማለት ነው። ግሎባል ቫሪያብል ባይ ዲፎልት ግሎባል ጀስት ቫሪያብል። ለምን? አንደኛ ፈንክሽን ውስጥ አይደለም ጀስት እንትን ያደረኩት ፈንክሽን ውስጥ አይደለም ያስቀመጥኩት ማለት ነው። ስለዚህ የትኛውን ቦታ ሆኜ ፕሪንት እንደዚህ ብሎ ፈንክሽን ውስጥም ሁኑ የትም ቦታ ሁኑ ኤክስን ፕሪንት ብታደርጉት ይመጣላችኋል። ኤክስን ፕሪንት ብታደርጉት ጀስት ይመጣል። ምንም ችግር የለበትም። አገን እዚህ ፈንክሽን ውስጥም ገብቼ ሂር ፕሪንት ኤክስ ብል ማግኘት እችላለሁ። አገን ሂር ራን ባረገ ሁለት ይሄ በዚህ ጋር ፓይተን የሚል እዚህ ጋር ፓይተን የሚል ነገር አገኛለሁ። ባይ ዲፎልት ግሎባል ነው ማለት ነው። ሶ ሁለቱ የቫሪያብል ዲፈረንስ ይሄ ሎካል እና ግሎባል ቫሪያብል ነው ማለት ነው። ሶ ሴሽናችን ጠቅላላ ለማድረግ ጀስት ዛሬ በዋናነት ለማየት ያሰብነው ሁለት ነገር ነው። ማልቲፕል ቫሪያብል ማልቲፕል ቫልዩ ፎር ሲንግል ቫሪያብል ወይም ደግሞ ዲፈረንት ቫሪያብል ፎር ዲፈረንት ቫልዩ እንዴት አድርገን አሳይን ማድረግ እንችላለን። አጌን the difference between ሎካል እና ግሎባል ቫሪያብል ዲፈረንሱ ምንድን ነው የሚለውን ነገር ማች አስ ፖሲብል ለማየት ሞክረናል። አይ ሆፕ የተወሰነ ኢንሳይት ይሰጣችኋል ብዬ አስባለሁ። አጌን በሌላ ታይትል ደግሞ እስክንገናኝ አብራችሁኝ እንድትሆኑ በአክብሮት ጀስት ጋብዛለሁ። አጌን በቪዲዮ የማቀርብላችሁ ቪዲዮ ላይ ሀሳብ አስተያየት ሲኖራችሁ
ኮሜንት ቦክስ ላይ እንድታስቀምጡልኝ በአክብሮት እጠይቃለሁ። በዚሁ ሲሪየስ እና አገን የተለያዩ ፕሌሊስቶችን ነው ክሬት ለማድረግ እየሞከርኩ ያለሁት እዚህ ዩቲዩብ ቻናል ላይ ቤዚካሊ ከቤዚክ የሆነውን ፓይተን ፕሮግራሚንግ፣ ዴታ ሳይንስ ላይ ቤዚክ የሆነ መሰረታዊ የሆኑ ነገሮች፣ ወደፊት ደግሞ ትንሽ ይህንን ማስተር እያደረግን ስንሄድ ደግሞ አክቹዋሊ ማሽን ለርኒንግ ላይ ከዛ ደግሞ ዲፕ ለርኒንግ ላይ እያለም የመመጣ ይሆናል እንግዲህ ነገሮች ቢፈቅዱ። ከዛ ድረስ ይህንን የዩቲዩብ ቻናል ፐብሊካሊ ያለውን ኢሹ አስ ኮሚኒቲ ሌቭል ሼር ለማድረግ ስለሆነ በዋናነት ሀሳቡ እንግዲህ እዚህ አካባቢ ላይ ኢንተረስት ላላቸው ሰዎች ሼር እንድታደረጉ አጌን ሰብስክራይብ እንድታደረጉ እናንተም በአጋጣሚ ምናልባት ያያችሁ ካላችሁ ወይም ደግሞ በተለያየ ሜካኒዝም የሚያጋጥማችሁ ቪዲዮን ሼር እንድትደራረጉ ላይክ እንድታደረጉ ሀሳብ አስተያየታችሁን እንድታስቀምጡ እጋብዛለሁ። በተለይም ደግሞ ዴታ ሳይንስ ላይ አሰለጥናለሁ። ሁለት ትሬኒንጎችን ዴታ አናሊቲክስ ዊዝ ፓይተን እና ማሽን ለርኒንግ እና ዲፕ ለርኒንግ ሁለት ቤዚክ የኤአይ ትሬኒንጎችን እሰጣለሁ። እዚህ ላይ መሳተፍ መውሰድ የምትፈልጉ ሰዎች ኮንታክት ብታደረጉኝ ሞር ኦፍ ሊንክድኢን ላይ ታገኙኛላችሁ። ቴሌግራም ላይም ግሩፕ አለ የዴታ ሳይንስ ግሩፕ፣ እሱን ጆይን እንድታደረጉ በአክብሮት ተጋብዛለሁ። በቀጣይ በተመሳሳይ ታይትል እዚሁ ዴታ ሳይንስ አካባቢ በሚኖረን ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። ጀስት ሰው ነገ መድረስ የሚፈልግበት ላይ ያው ዛሬ ከትንሹ ነው የሚጀምረው እና እናንተ ሞቲቬትድ ሆናችሁ ቪዲዮዎቹን እዚህ ላይ የሚሰሩት ኤክሰርሳይሶችን እንድትሰሩ ከወዲሁ እየጋበዝኩኝ መልካም ጊዜ ይሆንላችሁ። ቻው ቻው። በቀጣይ እንገናኛለን። ቴንክ ዩ